የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ከተመረጡ ወዲህ ለመጀመሪያ ጊዜ ወደ ሀገሪቱ ከተማ ካንሳስ ያደረጉት ጉብኝት ከኢትዮጵያውያኑ በቃ ተቃውሞ ጋር የተጋፈጡበት ሆኗል። ትውልድ ኢትዮጵያውያኑና የኢትዮጵያ ወዳጆች ሰብሰብ ብለው ጆ ባይደን ህወሓትን መደገፉን ያቁሙ የሚል የተቃውሞ ድምጻቸውን አሰምተዋል። ከሰልፈኞቹ አንዱ ሄኖክ ተከስተ በቃ ብለናል፣ ጣልቃ ገብነት ያብቃ፣ ቅይጡ ጦርነት ተሸንፏል፣ እዚያ ባለን በእያንዳንዱ ህይወታችን ጣልቃ እየገቡብን ነው ብለዋል። We say no more. No more intervention and the hybrid war is won. They are intervening in our everything in our life. ኢትዮጵያውያኑ የባይደን አስተዳደር ለአሸባሪ ህወሓት ያደረገ ባለው ድጋፍ ቁጣቸውን ገልጸዋል። በኢትዮጵያ አንጻር የተነጣጠሩ ያስተዳደሩ ማዕቀቦችን ማውግዘዋል። ከሰልፈኞቹ አንዷ የሆነችው ጸደኒያ ተስፋ ንጻና የተመረጠ ዴሞክራሲያዊ መንግስት ይኖረን ዘንድ በቃ ልንላቸው እንፈልጋለን ብላለች። Wanted to say no more so we can have a liberated, selected, elected democratic state. ጆ ባይደን ንግግር ያደርጉበታል በተባለው የካንሳስና አካባቢው ትራንስፖርት ባለስልጣን ቢሮ አካባቢ ኢትዮጵያውያኑ ጠንከር ያለ መልእክት አስተላልፈዋል። በዚህም የጆ ባይደን አስተዳደር በኢትዮጵያ ያራመደ ያለውን የውጭ ፖሊሲ እንዲገመግም ጠይቀዋል። ሄኖክ ተከስተ ጆ ባይደን ያናሸባሪ ድርጅት መርዳታቸውን እንዲያቆሙ እንፈልጋለን፣ በኢትዮጵያ ላይ ማዕቀብ መጣላቸውንና እኛን ከአጓ ማስወጣታቸውን ካላቆሙም ፕሬዝዳንትነታቸው ከአንድ የስልጣን ዘመን እንዳያልፍ እንደምናረግ ልንገልጽላቸው እንወዳለን ብሏል። We want them to stop supporting that terrorist organization and we want them to stop sanctioning Ethiopia anymore. President Biden do not stop torturing, you know, just helping this terrorist organization and stop sanctioning and stop exiting us from AGWA. We will make him a one-term president.